ቀለበት የምታስርላት ነው አም ኩሉ ማደንቀ አመሰግናለሁ እኔ ይቅርታ አንዲ ላውሮች ላለሁ ዛሬ በጣም ነው ሰምወድ ነው ጸጉር በጣም ኩሉ የሚያምረው ደሙ ጽማለው እንደው በጣም ኩሉ ወደ ነው ባልሽ እኔ ሚስቱ ነኝ አይደል እኔ ፊት ለምታረጊው ነገር መጠገቃለብሽ ኦፍ ኮርስ ልታረጊው ትሻለሽ ግን አናቆትሽም በልኩ ነው ማረጊው ደሙ ለኔ ነገር ፈልገው ሳልናገረው አለ እየሰማሽ ነው ኃይልዬ የኔ ነው እንድታናግሪው ካልፈለኩ መፍቴ ነው ዞር በይልኝ ከዛ ታቂያለሽ በመሰለሽ ታቂያለሽ በቃ ነው ኃይልዬ በጥፊ ነው ማጣቀሽ አይ በቃ ነው በቃ ውጭ ሰላም ውድ ቤተሰቦቻችን እንደምን ቆያችሁ በድጋሚ ተመልሰናል ጠፍተናል አቃሉ ያው የዮርዲ ሰጠችኝን ፓንት ያስጠበብኩ ነበር በጣም ሰፍቶኝ ነበር አሁን ግን በልኬ አርጊዋለሁ እና ውድ ቤተሰቦቼ መበቀል አለብኝ በቃ ለዚህ ነገር አይታችኋል ኢንተርቪው ሜደን ያረጋችኝ እና አይታችኋል ከዛ ደግሞ ፓንት ሰጣኛለች እቺ ትንሽ መንጨርጨር አለባት የምር በዛም ፍቅሩ አይለካል ስለዚህ ምንድነው ያሰብነው ድብ ቤተሰቦቼ እሷ ጀስት እንደ መንገደኛ ተሆናለች እኛ እዚህ ጋር ሌላ ስራ እንደምንሰራው ነን ዮርዲ ለኢንተርቪው መመለስ አለብን ከዚህ ጥያቄ መጥቷል መስራት አለብን ብዬ ጠርቻታለሁና እኛ እንደምንሰራን ጀምራለን እሷ መንገደኛውኛ አጋጣሚ እንዳየች ነውና ኃይልዬ በጣም አርናቂ ነኝ እናም ብላ መጣ ተቀመጥና እማዮን ሪአክሽን እሺ በጣም ነው ወድብ ነው አንያሽ መሳምን ከፈለክሽ መሳም ትችያለሽ ያንቺ ንብረት ነው እቺ ምንድነው መንገደኛ ነሽ በቃ ቦርሳሽን ይዘሽ ምናምን ጀስት በዚህ ቦታ ያያለፍሽ ነው ሰዎች እዚህ ስለሚኖሩ ድብ ቤተሰቦች እንዳንድ ሰውኛውና ታልፋለች እኔና ዮርዲ እዚህ ጋር ያወራን ምን ታረጋለች አርናቂ ነኝ ምናምን ብላ መጣ እዚህ ጋር በቃ እማዮን ሪአክሽን መጀመሪያ አይሆን እንደሚያደንቀኝ ምናምን ትሆኛለሽ ወደ ማል ግን በጣም ነው ወድብ ምናምን ማግኘት ፈልጋለሁ ምናምን ምናምን ይያሽ ኤን ታረጋለች እንግዲህ ውድ ቤት ጭር ነው ማረጋት ፓንት ውድ ቤት ደሞ የፓንትም እኮ አይነት አለው የ200 ብር ፓንት የገዛችልኝ ውድ ቤት ሰዎች አሁን የ200 ብር ፓንት ምን ላረጋ ነው ማስጠበቢያ 50 ብር ከፈልኩ ስለዚህ ውድ ቤት ሰዎች መበቀል አለብኝ አረ ውድ ቤት ሰዎች ሰብስክራይብ ያደረጋችሁን አይደለም ሰብስክራይብ አድርጉን እናመሰግናለን አብራችሁን ቆዩ ካሜራማን እንዴት ነህ ውድ ቤት ሰዎች እንግዲህ ካሜራማናችሁን አስተዋውቁ ትሉናላችሁ አንድ ቀን ይሄ ልጅ ወይ ልደቱንም አክብረን ቢሆን እናስተዋውቃችኋለን ብዬ ተስፋ አረጋለሁ እና አንድ ቀን ምሽት ደና ቦታ ቆይ ምትቀጥረኛል አንቺ ይሄን የመሰለ ነፋሻማ አየር ጫካ ለጫካ በቃ በፀሐይ ይሄን የመሰለ ነፋሻማ ዳይ ዛሬ ለህዝብ መልስ መስጠት አለብን ተብሎ ሰላም ልበልበት እሺ በል እድል ውስጥ ምን መስጠት አለብን አይ ህዝብ አምስት መሰረታዊ ጥያቄ አስቀምጦልናል አምስት አዎ ተመልካች እሱ መመለስ ስላለብን እሺ መልስ ምንድን አ መጀመሪያ ሰላም በይ ሰላም አልኩኝ እኮ ውድ ቤተሰቦች እንዴት ናችሁልኝ ብያለሁ አልኩኝ በቃ እንደዚህ የሚባለው የባለፈው ቪዲዮ ፓንት አሰጣጥሽን አብራሪ ይላል ስለማ በቃ ኬት እንደገዛሽ ያንን ፓንት ከቦንዳ ነው ፓንት የተገዛው ከቦንዳ ነው ዝም በለን ንገረው ከሱ ጋር አብራሪ ገዛ ነው ቀልደኛ 300 ብር ይፈጭ አርጌ ፈጭ አርጌ 300 አትበይ 200 ብር ነው ጠይቅ ያለ ሰፈር 300 ብር አብራሪ ገዛ ነው እንትስ ምስክር ነው ቀልደኛ እሺ ለማንኛውም 300 ብር የገዛው ሰማኝ ነው ታዩኒ ከቦንዳ ቀጣይ ምገዛልሽ ያሰሻል ከቦንዳ ፓንት አለ እንዴ ነው እና ውድ ቤተሰቦቼ ያው እንግዲህ አምስት ጥያቄ መልሱልን ባላችሁት መሰረት ልንመልስላችሁ ነው እና ውድ ቤተሰቦቼ ከዛ በፊት ግን መናገር ፈልገው ነገር አለ እኔና ዮርዲ 100 ሺህ የመግባት እቅድ አለ እስቲ 100 ሺህ አስገቡ ነው እናት እኛ አንጠላም እኮ 100 ሺህ ሰብስክራይበር ግን ምንም ልታስገቡን አልቻላችሁ አንጠላ መስላችሁ የምር አንጠላም ብታረጉ ደስ ይለናል ሰብስክራይብ አድርጉልን አዎ የምር ውድ ቤተሰቦቻችን ለእናንተ ነው ይሄው ካልሆነ እኔ ቀለበት አላስርም ቀለበት ማስረላት 100 ሺህ ስታስገቡኝ አዎ እሱ ቦት እንደው እስቲ ለኔ ስትሉ ለኔ ስትሉ ይያልኝ ለኔ ስትሉ እኔ ቀለበት እንዲታሰርልኝ ብላችሁ አንተ ግን ቆይ ለምን ደጠገብ የምታወራው ሁሌ እንደዚህ የሚለኝ እኔማ ይሄ ልጅ ሊፈታ አይደለም አላስርም ቀለበት ቀለበት ይያለ ሊፈታ አይደለም እስር ቤትም አልገባም ውድ ቤተሰቦች እስር ቤት አልገባም ቀለበት እስር ቤት ነው ያለ ማለት አረ ታይስ ስንት ውድ ቤተሰቦች በዚህ አጋጣሚ አንድ መረጃ ልንገራችሁ እየተረጋገጠ ነው ኢትዮጵያ ውስጥ 26% ወንዱ አሁን አማኑኤል ነው ያለው ለምን በትዳር አይ ውድ ቤተሰቦቼ ትወዱኛላችሁ የራሱ ዳታ ነው የራሱ ዳታ ነው እና ውድ ቤተሰቦቼ እንግዲህ የመጀመሪያ ጥያቄ ያላችሁን መቼ ነው ቀለበት የምታስርላት ነው እኔ አላም እንግዲህ በጣም ኩሉ ማደንቀ አመሰግናለሁ እኔ ይቅርታ አንዲ ላውሮች ላለሁ አይኔ በጣም ነው ወድ እሺ አመሰግናለሁ በጣም ነው ደሞ ማደንቀ ነው በዛ ላይ እኮ መልእክት አስቀምጥላት መልስልኝ ምን ላይ ኢንስታግራም ላይ ስታስቀምጪልኝ ነበር ኢንስታግራም ብሶ ስለሚልክ ነው እሺ ቀጥታ ደሞ ስደውል ልኳት አንዲ በእናት አንዲ ላናግረው እሺ ቀጥታ ስደውል ደሞ ኳት መልስልኝ ያው አረ ሄድዬ በጣም ኩሉ ማደንቀ እጅ በጣም ነው ደሞ ወድ አብሬም ሰራ በጣም ደስ የሚለኝ እኮ ወይ ሌላ ጊዜ እናወራና ምትሰሪበት መንገድ እናምጣ ዛሬ ማደንቀ አጋጣሚም ዛሬ አብሬ ፎራ ደስ ይለኛል እባክህ አንዴ
بكاني انيدلش هايشالال وي يمر اي يا بليشال واك شينيا سرا لينو ناتربشن
ያለብ ተልኳለሽ እንዴ? ምን ፈልገሽ ነው እኮ? ካንተ ጋር ጨርሰት ጉዳይ ምን እንደነጨር ምን ጀመረ ነው ምን መጨርሹ? ከኔ ጋር ጀመርሽ ነገር ሌላ ግዜ ተተውቀው ነው ያቋል። እሱ ያቀኝም ነው ግን ማቋል ጀመረ ካንቺ በፊት ነው ማቋል። እናት እየተረዳሽ ኮን አይደል? አርናቂሩ ቶኝ ይቻልሽ ግን ደግሞ የደነቁትን ሰው ሁሉ ማግኘት ይገኛል ማለት አይደለም። ይሄን ማሰብ አለብሽ። እኔን እየረበሽ ይጋለው እኔን እየረበሽ ምንድን ነው አንቺ ማናገርሽ? ነው አንቺ አነከውሽ ምሱን አይደል አናግረዋለሁ አልኩ። ስለዚህ አንቺ ምን ቤት ነሽ? እና እሱ የማን ነው ማን እንዴት ነው እንዴት ላትነክ የምትችል? ከዚህ ሌላ ቀን ስለማላገኘው ከሱ ጋር ደግሞ የጠየኩት ደግሞ እንዲመልስ ይፈልጋል አልኩ። አሁን እኛ ስራችንን መስራት ማንቻለን እኮ። ስለዚህ ደግሞ ነገርኩሽ አይመልስልኝ አለች። ምን ነው መመለስሽ? ግን ምንድን ነው ጥያቄሽ? አልገባኝም። አብሬ መስራት እፈልጋለሁ ከአንቺ ጋር እንድትሄድ ደግሞ አልፈልግም። ይሄን ነገርኩሽ እኮ ማስረሻችሁ ቆይ እንደዚህ ምትዩ አረባክሽ ምንድን ነው ሌላ ለማለሽ እንዴ? በቃ እኔ በጣም ወደዋለሁ እኮ ነው። ችግር ነው የምትፈልጊ ወይ? ችግር አይደለም። ስነ ስርዓት ይኑርሽ በቃ እንዴ። ኬስ ነው የመጣችሁ? በጌታ አንቺ ምን የሰው ልኮሽ አለ እንዴ? ለዚህ አበጣጫ ነገር ነው። አንቺ ልኮሽ ነገር የለም አይደለ? እሱ ደግሞ አናግረው ፈልገው ሳላናግረው አለ። እየሰማሽ ነው? ኃይልዬ የኔ ነው እንድታናግሪው ካልፈለግኩኝ መፍትሄ ነው። ዞር በይልኝ። ከዛ ታውቂያለሽ፣ በምን ታውቂያለሽ? እስቲ ንገሪ፣ እስቲ ንገሪ። እዚህች ልጅ ዞር አታደርግልኝ? በጌታ ምን ላድርግሽ? ይወርድ ወይ እኛ እንሂድ ወይ እሷ ትሂድ? እናት እንሂድ። እኛ ስራችንን እና ምን ነገር ነው ፈልገው? አንቺ እዚህ ጋር ምንም ልጅ ነገር የለም በቃ እንጂ እኔ ሳላናግረው አልሄድም አልኩሽ እኮ። እዚህ ጋር ደግሞ አንቺ የመለከትሽም እሱን የጀመርኩ ከእሱ ጋር ያለው ነገር ጨርሳለሁ። ምን ማለት ነው የመለከትሽም? በቃ እኔ እሱ ማውራት እፈልጋለሁ። መጀመሪያ ላይም እኮ ያወራሁት መግቡ ሰምተሻል ይመስለኛል አይደል? ስነ ስርዓት ይኑርሽ እያልኩሽ ነው። እኔ ደግሞ በቃ ዞር አድርግልኝ። በቃ ነገ እንሰራዋለን። ተይው በቃ ይቅር። እንዳላስቀይምሽ በቃ ከዚህ በላይ ሂጂ። ሌላ አላማ አለሽ? በቃ አላናግርም። ሂጂ እንደው እናት ለምን አትሄጂም? ምን ሆነሽ ነው? አንቺ እናት የምትሄጂበት የለሽም እንዴ? በቃ አትረብሽ። በቃ እኛ ልንሄድ እኮ ስራ አለ። ምን ማለት ነው? ከየት መጣሽ? ዩርዲ ፍራ ከነ ማክሳች ደ ምን ነው ነው ኃይል ያታረጉ አታረጉ ተጪ ነበር ይሄን ማሰብ ፓንት ስሰጪ ጎበዝ አይዞሽ ታ ጫስላለች ለድምድም አንቺ ትግስተኝነት ተግባር ተኩር ስልጠና ሳስተምርሽ የቆየሁት እንዲቦግብለሽ ሰው ልደበድብ ነው። እመቤቴ ምን እንደውም እንዳሰብነው በደንብ አልተወጣነውም እንጂ እመቤቴ ጨስ ላረግሽ ነበር። አሳዝነሽ እንዳንቺ ምንድን ገና ከአንዳንድ በጥፍ ልትማችን እንደ ሴት ስርዓት ይኑርሽ። እንደዚህ አይደለም የሰው ልጅ ትዕግስት የሚባል ነገር አለ። እኔ ናት አንድ በጥፊ ብማታ የምር ራሴ ደመ ስትስበኝ ግን እንድል ነበር ሪያክሽኗ። ኧረ ቤስት ነው አጣፍሪት የ250 ብር ፓንት እኮ ነው የገዛሽ። አጂ ደግሞ የምር ጸባለብሽ እንዴ? ተሷ ገነ ሰዓት አቀረብሽ። አዎ እንዴ በደንብ እንትላለሽ እንትላለሽ ወይ ነው እንደው ማልቀስ ነው ለኔ ፓንት 250 ብር 300 ብር እኔ አሁን ራሴ ነው የምኛል። የምር በቃ አጨለብኝ ብቻ የሚያስሩኝ ነበር። የምር ግን አንቺ አሪፍ እንዴ! በጣም እንዳሰብነው አልቆየንም። ረጅማ አላስጮናትም። ለድብድብ ተነሳች። ለድብድብ ተነሳች። አይ ጥፊ እንደማለው ድብድብ አትገምቺ። በዚህ ቢለ እንደታቀለሽ እሷ ለከ እንደ መንገደኛው ነው የሚመጣው። ያው ዲን ነው ያሰልፈው። በቃ አይ ግን በጣም እንደምትወድ በዛ አጋጣሚ የጭንቅላቴ ብሌን ነች። የምር ብሬን ለጭንቅላት ብሬን እና ማለት ጭንቅላቷ የምር 24 ሰዓት የሚሰራ የምር ያለ እረፍት ጀስት ማሽን ብለን ነው እናስበው። የምር አንቺ ወደነዋል። ከዚህ በኋላ እንግዲህ ካስት እናደርግሽ ይኖራል። ፊልም እንዳታስቢ፣ ካስት እናደርግሻለን። ድምፅ ስቀይሮ እንዴት ነው ምንም እንዳታስብሽ። ይህ ነው ያለው ነገር። በተረፈ ቀን የብቶች ግሪቻ ሰዓት ያጋ
እና ውድ ቤተሰቦቼ እንዲህ መስላል የምርዱም ይሁን አላረካኝም አር እንደሰብ ነው ብዙ አልተንጨረጨረችምና ግን ሌላ ጊዜ ቆይቼ አደርጋለሁ ውድ ቤተሰቦቼ እንደምትወዱን ተስፋ እናደርጋለን እናንተ ለመዝናናት ሁሌ ሁሌ ተከታተሉን እና ሰብስክራይብ በማድረግ እስኪ 100,000 አስገቡን ካላስገባችሁ እኛ እንገባለን ወይ እንጣለን እና ደግሞ እስቲ ቢያንስ እናንተ በሰብስክራይብ ካሱኝ አይደል አይወይና እናንተ ካላስገባችሁ እኛ እንጣለን ከይት እናቆማለን እና ውድ ቤተሰቦቼ ሰብስክራይብ በማድረግ ቤተሰቡን ሳናይ ጊዜ ተመልሰን